የቀዳማይ ልጅነት እንክብካቤና ድጋፍ ፕሮግራም ህጻናት ከጽንስነት ጊዜ ጀምሮ የተለያዩ እገዛዎችን እንዲያገኙና ሁለንተናዊ እድገታቸው የተሟላ እንዲሆን ለማስቻል በአዲስ አበባ ከተማ የተጀመረ መርሃ ግብር ነው። ፕሮግራሙ የተለያዩ ፓኬጆች ያሉት ስለመሆኑ የአዲስ አበባ ከተማ አስተዳደር የቀዳማይ ልጅነት እንክብካቤና ድጋፍ ፕሮግራም አስተባባሪ ዶክተር ታቦር ገብረመድን ይናገራሉ። አንዱ የቤተሰብ የምክር አገልግሎት የምንለው ፕሮግራም አለ። ከጽንስ ጀምሮ እስከ 6 ዓመት ባለ ጊዜ ውስጥ ልጆች እንዴት በእንክብካቤ ማደግ እንዳለባቸው እውቀትና ልምድ እንዲኖራቸው የሚያደርግ ፕሮግራም ነው። አዲስ አበባ ደግሞ አሁን እየሰፋች በመሆኑ ምክንያት ልጆች የጨዋታ እድል፣ የእንክብካቤ እድል የማግኘት አጋጣሚያቸው እየጠበበ ስለሆነ ይህን እድል እንዲያገኙ የምናደርግበት ነው። ሌላኛው ማህበራዊ ድጋፍ የምንለው አለ። ሌላው ፕሮግራም የጤና ነው። ያው እሱ እየተሰራ ያለና የዳበረ ነው። የተወሰነ ማሻሻያ ብቻ በማድረግ አጠናክሮ መሄድ ነው። ሌላኛው በጣም አስፈላጊው ነገር ዛሬ የምታዩት አይነት ጨዋታ ነው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የፕሮግራሙ አንድ አካል የሆነውን ለህፃናት የስፖርታዊ መዋያ ስፍራ ማዘጋጀትን አስመልክቶ ከወሎ ሰፈር ወደ ኡራኤል የሚወስደውን መንገድ ስራ ባስጀመሩበት ወቅት እንደገለጹት በህፃናት ላይ መዋለ ንዋይ ማፍሰስ መልሶ ሀገርን የሚጠቅም ተግባር ነው። ለልጆች ትኩረት የምንሰጠው ትውልድን መገንባት ስላለብን ነው። ትውልድን ኢንቨስት እያደረግንበት ከገነባን ነገ ይከፍለናል፣ ሀገር ይገነባል፣ ያበለጽገናል። ያልገነባነውን ትውልድ መጠየቅ አንችልም። ዛሬ ደግሞ የመጀመሪያው እድሜ ላይ ወይም ደግሞ ቀዳማይ ልጅነት የሚባል ፈረንጆቹ ኤርሊ ቻይልድ ሁድ የሚሉት እድሜ ላይ ኢንቨስት ካላደረግን የተሟላ እድገት በአእምሮም በአካልም ሊመጣ አይችልም። አዲስ አበባ ደግሞ ለልጆቿ ሁሉ ምቹ መሆን መቻል አለባት። ለህፃናቶቿ ሁሉ ምቹ መሆን አለባት። ቤት ቢኖራቸው፣ ጎዳና ላይ ቢኖሩ፣ ገንዘብ ገቢ ቢኖራቸው፣ ድሆች ቢሆኑ እኩል የምታስተናግዳቸው እኩል ምቹ የምትሆን አዲስ አበባ መፍጠር መቻል አለብን ብለን ነው እየጠርን ያለ ነው። አዲስ አበባን ለህፃናት ምቹ ለማድረግ ከዚህ ቀደም 11 መንገዶች እሁድ እሁድ ከተሽከርካሪ ነፃ እንዲሆኑ መደረጉን የጠቆሙት ከንቲባ አዳነች አቤቤ ለህፃናት አስፈላጊ ቁሳቁስ እየተሟሉ እንደሆነም አስረድተዋል። እንደዚህ አበቦች ወዳሉበት አካባቢ ቢመጡ፣ መጽሐፍቶች እዚህ መንገድ ላይ እንዲያገኙ ያደረግንባቸው አካባቢዎች አሉ። ከነኚህ ሱቆች ጭምር ያገኛሉ፣ ያነባሉ። የራሳቸውንም ይዘው መጥተው ያነባሉ። የሚያነቡላቸው ከነሱ ከፍ ያሉ ልጆችን እናዘጋጃለን፣ ያነቡላቸዋል። እርስ በርሳቸው እንዲማማሩ፣ እርስ በርሳቸውም እንዲረዳዱ፣ አብሮ ማደግ አብሮ መለወጥ የሚለውን ከህፃንነት ነው እሴት ማዳበር የሚቻለው። ድንገት ሰብከን ብቻ የምናመጣው ነገር አይደለም። ስለዚህ መቀመጫም ትንሽ ወክ አድርገው አረፍ የሚሉበት በእጃቸው ይዘው የሚጫወቱበት በቀላሉ የምናሟላው ነው። ይህንን የግዴታ ከመንግስት በጀት አድርገን አይደለም በየአካባቢው የምናሟላው፣ እናስተባብራለን ማለት ነው። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዘመኑ ደሳለኝ በበኩላቸው ከወሎ ሰፈር ኡራኤል የሚወስደው መንገድ ተገቢውን አገልግሎት እንዲሰጥ ምቹ ሁኔታ እንደተመቻቸ ተናግረዋል። ከዚህ ቀደም የሸገር ዳቦ ማቅረቢያ የነበረ ቦታ ነው የነበረው። አሁን እሱን አሻሽለን ሸገር ብቻ አይደለም አትክልትና ፍራፍሬዎች አሉ፣ ጁሶች አሉ፣ የበርገር አለ፣ አይስክሬም አለ። ለህፃናት የሚያስፈልገውን ነገር በሙሉ ዝግጁ አድርገናል። ሰው ክፍለ ከተማው አንደኛ ቦታ በመመቸት ሁለተኛ ግንባታ በማድረግ ለዚህ አካባቢ ለዚህ ቦታ የሚሆኑ አገልግሎቶች እንዲኖሩ አድርገን ነው ዝግጁ ያደረግ ነው። ከተሽከርካሪ ነጻ ተደርጎ በተጀመረው የቀዳማይ ልጅነት ፕሮግራም አካል በሆነው ስፖርታዊ እንቅስቃሴ የተሳተፉ ህጻናትም ፕሮግራሙ በመጀመሩ የተሰማቸውን ስሜት ገልጸዋል። ወደፊት ሀገር ተረካቢ እንደምንሆን በጣም በቃ ትልቅ ኃይል እንዳለን ሀገርን መረከብ እንደምንችል ያስረዳናል ማለት ነው እና በጣም ደስ ይላል። አብዛኛውን ጊዜ ግቢ የሌላቸው ኦር ደግሞ አስፋልት ላይ የሆነ ቤቶች እዛ ሳይክል ለመንዳት ኦር ደግሞ ብዙ ነገር ለማድረግ አይመቻቸውም። ግን አሁን ይህን እንደዚህ መንገድ ሲከፈት ለሁላችንም ደስታ ነው። ከወሎ ሰፈር ኡራኤል በሚወስደው መንገድ የቀዳማይ ልጅነት ፕሮግራም አካላዊ እንቅስቃሴን ያስጀመሩት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በስፍራው አረንጓዴ አሻራቸውንም አኑረዋል።